ያት ይቅርታ አገኘን በመንፈስ ያሆንን ከእግዚአብሔር ጋር ነፃ ግንኙነት ጀመርን ተመልከቱ ወገኖቼ ይገዛን የነበረው ሰይጣን በአየር ላይ ስልጣን የነበረው ባየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ የሚለው እሱ ተቀየረ ጭራሽ መንፈሱን ማሰር ጀመር መምታት ጀመር ስልጣን ተሰጠን አደለም በእኛ ህይወት አጋንት በሚያሰቃያቸው ሰዎች እኳን ተጠርተን ጸል መንፈሱን እናወጣለን ይሄ ለጥቂት ሰዎች የተሰጠ ቅባት በቅባት የሚመጣ ነገር ሳይሆን በልጅነት ስልጣን ያለ ነገር ነው ማንኛውም አማኝ ጌታውን ታምኖ መንፈሱም ገስጾ ነፃ ማውጣት ይችላል ይሄ ቅዱሳን ሁላችንም በክርስቶስ በልጅነት ስልጣናችን የተሰጠን ነገር ነው እሱ ብቻ አይደለም የስጋችንና የልቦናችን ፍቃድ እናደረግ የነበር ሰዎች ለራሳችን በቃ ብዙ እንታታር የነበረ ሰዎች ወደ መሪያችን ጋር መጣን ወደ ፈጣሪያችን መጣን መጽሐፋችን የህይወታችን መጽሐፍ በእጁ ወዳለው ጌታ መጣን ከዛ ሰምተን የምንታዘዝ ሆንን መሪ ያላን ሰዎች ሆንን የእግዚአብሔር ስራ በላከው በክርስቶስ እንድታምኑ ነው የእግዚአብሔርን ስራ እንድንሰራ ምን እናደርጋሉት የእግዚአብሔር ሥራ አላቸው መስራት ትፈልጋላቸው ው መስራት ትፈልጋላቸው የእግዚአብሔር ስራ በላከው በክርስቶስ ማመን ነው አላቸው ሰው እግዚአብሔርን ሲያምን ሰው ክርስቶስን ሲያምን አዲስ ህይወት ነው የሚፈጥረው እግዚአብሔር እስራኤላኖች ከግብፅ ምድር ሲያወጣቸው ምንድን ያለ ያገለግለኝና ያመልከኝ ዘንድ ልቀቅ ነው ስለዚህ እስራኤል ወደ ከተማ ወደ ሰጠው ምድር ሲገባ ምን ማድረግ እንዳለበት ኦሬዲ ተጽፎለታል እግዚአብሔርን ማምለክና ማገልገል አያችሁት ነገር ግን እስራኤል ከዚህ የሚጎልበት ጊዜ ነበረ በእንዲህ አይነት ሁኔታ የድል ህይወት ተጀምሮ እግዚአብሔርን የማመስገን ህይወት በክርስቶስ በማመን ከዳንን በኋላ ወገኖቼ በትንሣኤ ህይወት እንድንሩር ይጠበቅብን ለአዲስ ኪዳን አማኞች ትንሣኤ ባህል አይደለም ባህልም አይደለም በዓልም አይደለም ትንሣኤ ህይወት ነው እግዚአብሔር ይመስገን ኢየሱስ ክርስቶስን ከሙታን ያስነሳ የእግዚአብሔር መንፈስ በሚሞት ስጋች ህይወትን ይሰጣል ይላል በክርስቶስ አምነን ከዳንን በኋላ በዚህ በጨለመው ዓለም በዚህ ምድር ላይ እግዚአብሔር ኦሪጂናሊ መጀመሪያ አስቦት የነበረው ነገር የእሱ ሆነን እሱን መንግስቱን እንድንሰብክ እንድንወክል እሱን እንድናስታ የማስታረቅ ስራ እንድንሰራ እግዚአብሔር እንደገና መልሶ በዚያ ቆመን ስለዚህ አማኞች ትናንትና አማኝ ከመሆናችን በፊት የሰይጣን ባሪያ ነበር የኃጢአት ባሪያ ነበር በዓለም ስጋችንና ፍቃዳችን የስጋችን የልቦናችን ፍቃድ እያደረግን እንኖር የነበረ ሰዎች ለን በክርስቶስ አምነን ከዳንን በኋላ ግን የእግዚአብሔር መንግስት አምባሳደሮች እኔ እኔም ወክለው የሚያልፍ መንግስት አይደለም እኔም ወክለው አንዱ ሀያል መጥቶ የሚገለብጠው ምድራዊ መንግስትን አደለም መወክለው እኔም ወክለው ለዘላለም ለማንም ታልፎ የማይሰጥ ለዘላለም የሚጸና የእግዚአብሔር መንግስት ነው መወክለ እንዴት ድንቅ ነው ወገኖች የእግዚአብሔር መንግስት መወከል እንዴት ድንቅ ነው ስለዚህ መጽሐፍ ቅዱስ እንደሚናገር እናንተ የክርስቶስ አምባሳደሮች ናቸው ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማለድ እንዲል ስለዚህ በትንሣኤ ህይወት ነው የምንመላለሰው እስራኤልያኖች ከግብፅ ምድር በዛ በፋሲካው በግ አማካኝነት ነፃ ወጥተው ወደ ምድራቸው ከገቡ በኋላ ይሄን ለመታሰቢያ እንዲያደርጉት መክሯቸዋል ልጆቻችሁ ሲጠይቋቸው አስረዷቸው የልጅ ልጅ ልጆቻችሁ ሲጠይቋቸው አስረዷቸው አያቶቻችን አባቶቻችን ድሮ ዘራችን በግብፅ ምድር በባርነት ነበር ባለ አገር ያደረገን ባለ መንግስት ያደረገን ትልቅ ህዝብ ያደረገን እሱ ነው እሱን አምልኩ ብለው እንዲያስተምሯቸው ይሄንን ነገር እንዲያዩ ፕሮግራም አዘጋጅቶላቸው ነበር እነሱም እስራኤላኖቹ ራሳቸው እንኳን ያንን በዓል ሲያከብሩ እየበሉ እየጠጡ እየሰከሩ አይደለም የቂጣ በዓል ነው የሚያደረጉት የተወሰኑ ቀናት ከኖርማል ላይፋቸው ተገተው በእግዚአብሔር ፊት እርሾ የሌለበትን ነገር እየተመገቡ ያንን ያሳለፉትን ነገር እንዲያስቡ ያደርጋቸው ነበር የመዘጋጃ እንደገና የመስተካከያ ጊዜ ነበር በአዲስ ኪዳን የፋሲካ በዓል የትንሣኤ በዓል እንድናከብር ምንም የተነገረ መጽሐፍ ቅዱሳዊ ትእዛዝ እኔ እስከማቀው ድረስ ያለ አይመስለኝ በትንሣኤ ህይወት እንድንኖር ግን ታዘናል። አይ ግድለም ክርስቶስ ያደረገውን ነገር ለማሰብ ዓመታዊ ፕሮግራሞች መከናወናቸው ጥሩ ነው ከተባለ ጥሩ ከሆነ ይሄ ጊዜ ራሳችን የምንፈትሽበት ጊዜ ደግሞ መሆን አለበት ጳውሎስ የቆሮንቶስን አማኞች የፋሲካ ባል ወይም የትንሣኤ ቃል በዓል ጠብቆ አደለም ይህን ደብዳቤ ይጻፈላቸው ፋሲካችን ክርስቶስ ታርዷል እኮ ለምንድነው በእንዲህ አይነት ሁኔታ የምትመላለሱት አላላቸውም በሆነ ቀን ላይ ነው ስለ እነሱ ማይገባ የህይወት ምልልስ ስለሰማ እንዴ ምን ማለታችሁ ነው እስራኤል በፋሲካው በግ አማካኝነት ከመቅሰፍት ከዛ ባርነት ነፃ ወጥተው እሱን ሊያከብሩ በምድራቸው እንደኖሩ ክርስቶስ እኮ በመስቀል ላይ በመሞት ደሙን በማፍሰስ ነፃ ያወጣን እኮ በትንሣኤ ሕይወት በጽድቅ ህይወት በቅድስና ህይወት መንግስቱን በሚወክል ህይወት እንድንኖር እኮ ነው አሁን ግን እናንተ ቅናት አለባችሁ አድመኝነት አለባችሁ መለያየት አለባችሁ በጣም በጣም አንድ ዓለማዊ የማያረገውን ነገር ሁሉ እያረጋችሁ ነው እንጀራናቱን ያገባለ ፍርድ ቤት ትካሰሳላችሁ የተለያዩ ነገሮች አሉ ይህ አንድ አማኝ እንኳን አንድ በህሊናው እንኳን አማኝ ያልሆነ እንኳን የማያረገውን ነገር እናንተ ታደረጋላችሁ ምነካችሁ ነፃ የወጣችሁት ለዚህ ነው ፋሲካችን ክርስቶስ ያንኑ መስዋዕት የከፈለው ለዚህ ነው ትክክል አይደለም ብሎ የሚወቅስበት ዋና ምክንያት ሊኮንናቸው አይደለም ሊወቅሳቸው ሊወቅሳቸው ከዚህ ስህተታቸው እንዲመለሱ እርሾ የሌለበትን ያለ እርሾ እንዲሆኑ ነው ኃጢአትን የሚያሸንፍ በኃጢአት ላይ ሥልጣን አቅም ያለውን በክርስቶስ የተገኘ ህይወት እኮነ ያገኘ ነው ስለዚህ አማኝ እንደ አማኝ እንዴት መመላለስ እንዳለበት ነው ያለሁ። እግዚአብሔር ይመስገን እግዚአብሔር ይመስገን ወገኖች እኔና እናንተ የትንሣኤን በዓል ስናከብር እንደማያምኑ ሰዎች በክርስትና ስም በክርስትና ስም ሊኖራቸው ይችላል ሰዎች ይሄ የተቋም ጉዳይ አይደለም ኦርቶዶክስ የመሆን ካቶሊክ የመሆን ፕሮቴስታንት ጴንጤ የመሆን ወይ የመሆን ጉዳይ አይደለም ክርስትና ሃይማኖት አይደለም ወገኖቼ ህይወት ነው ኢየሱስ ክርስቶስ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው እንጂ አለው ሃይማኖት እንድታገኙ ሃይማኖትም እንዲበዛላቸው አላለም ሃይማኖት ስርዓት ሁሉ ሊሆኑ ይችላል ሰዎች ከመንፈሳዊ ነገር ርቀው እየተጫረሱ እየተጋደሉ እየተጠፋፉ ሌባ ነው ቀጣፊ ነው አጭበርባሪ ሆኖ ደንበኛ ሃይማኖተኛ ሊሆን ይችላል ሃይማኖቱ የሚጠይቀውን ስነ ምግባር ሊያሟላ ይችላል የሚጣባለውን ይህና ርግ ና ሰኞ ሮብ አርብ የሚባለውን ሊያደረግ የሚለበስ ካለ ሊለብስ የሚቀባባ ነገር ካለ ሊቀባባ ይችላል ሃይማኖት ይሄን ነው ሊያደረግ የሚችል ሃይማኖት ውጫዊ መልክ ያለው ነገር እውነተኛ ሃይማኖት ግን ከልብ ጋር የተያያዘ ወገኖች ስሙ እኛ ኢትዮጵያውያኖች እኛ ኢትዮጵያውያኖች የክርስቲያን የሃይማኖት ሀገር ነው የሚባሉ ሃይማኖትን ብንል ክርስትና ብቻ አይደለም እስልምናም ሃይማኖት ነው በኢትዮጵያ ውስጥ እምነት የሌለው ሰው የለም ካህዲ ያሉ እንኳን ቢባል በጣም በቃ ለበፐርሰንት እኳ ለመግለጽ ንትን የሚያደርግ ነገር ግን ያለፍንባቸው መንገዶች አይታችኋል ምንድን ያደረግ ምን ያላደረግ ነው ክፋታል ምን ያልፈጸም ነው ወንጀላል ሰቅለናል አርደናል ዘቅዘቀን ሰቅለን ፎቶ ተነስተናል እርጉዝ በሰይፍ ብለናል ህዝብ አፈናቅለናል የሰው ንብረት ወስደናል ምን ያልሆነ ነገር አለ ወገኖች የቴደ እምነታችን የቴደ እምነት አለኝ የምንል የቴደ እምነታችን እምነታችን አይተናል የሃይማኖት ሰዎች ከእምነታቸው ይልቅ ከመንፈሳዊ ነገራቸው ይልቅ ብሔራቸው በልጦባቸው ፖለቲካቸው በልጦባቸው የሆነ ነገር በልጦባቸው ከእምነታቸው የተቃረነ ነገር ሲያደረጉ አይተናል እንደገና ደግሞ እንደዚህ የአይነት የሃይማኖት በዓል ደግሞ ሲሆን በሬ ለመግዛት በግ ለመግዛት የተለያየ ነገር ለማድረግ ምናምን ይህ ህዝብ ልቡ ከኔ የራቀ ነው የሚለው ለዚህ ነው በከንፈሩ ነው የሚያከብሬ ልቡ ከኔ የራቀ ነው የሚለው ለዚህ እኛ አማኞችም እንኳን ብንሆን ዛሬ አማኞች ትበለን ያለን ሰዎች በሌብነትም አንከሰስ በምንዝርና አንከሰስ በማይገብ በክፉ ስነ ምግባር የማንከሰስ ስንት ነን ያለን በአደባባይ ላይ ህዝብን የምንሰድብ የማይገባ ባህር የምናሳይ ወገኖች በመረጃ ነው እኮ የምናወረው? ፓስተሮቻችን ነበያቶቻችን አገልጋይ የምንባለው እንዲሁ ፍንትው ያለ እግዚአብሔር የማይከብርበትን ነገር አድርገን የእግዚአብሔርን ስም ያሰደብን ስንቶች ነን ይሄኛው የሃይማኖት ክፍል ያኛው የሃይማኖት ክፍል የምንለው ነገር ምንም የምንጠቁሙ ማንን እንጠቁማለ ኦርቶዶክስ ነው የምጠቁመው ካቶሊክ ነው የምጠቁመው አንተ ስጋ ያለው ነገር እኔ ስጋ ያለው ነገር ይሄ የሚያመለክተው ነገር ምን እንደሆነ ታውቃላችሁ እኛ ባህል አክባሪ በዓል አድማቂ እንጂ የእምነት ሰዎች የሃይማኖት ሰዎች እንዳይደለን ነው የሚያመለክተው ህይወት የለም አያችሁ ለዚህ ነው ጳውሎስ ዴ ምን ነካችሁ ምን ነካችሁ ፋሲካችን ክርስቶስ ታርዷል አላቸው ትልቁ ቻለንጅ ትልቁ ፈተና ለአማኝ በክርስቶስ አምኖ መዳን አይደለም ወገኖች የማዳንን ስራ ሱ ስለሰራው ከእኛ የሚጠበቀው ማመን ብቻ ነው በማመን ብቻ ነው ጌታ ሆይ እኔ በራሴ መጽደቅ አልችልም እኔ በኃጢአት ምክንያት ፍርድ የሚጠብቀኝ ሞት የሚጠብቀኝ ነኝ አንተ ግን ስለ እኔ ሞትሃል ህይወቴን ተረከብ ከዚህ በኋላ ቀሪ ዘመኔን ላንተ ክብር ልኑር ብለን ስናምን ለተቀበሉት በስሙ ለሚያምኑት ለእነርሱ የትኛውም እምነት ክፍል ውስጥ ይሁን የትኛውም ጎራ ውስጥ ይሁን ክርስቶስ የህይወቱ አዳኝ ከሱ ውጭ መንገድ የለም ሌላ መንገድ ቢኖርማ በአደባባይ ኢየሱስ ክርስቶስ ባልተሰቀለ መከራ ባልተ ድነት በግርዘት ቢሆን በከንቱ ክርስቶስ ተሰቀለ ይላል እኮ መጽሐፍ ቅዱስ አንዳንድ ሰዎች ወገኖቼ መዳን በተለያየ መንገድ ሊሆን ይችላል ብላችሁ የምታስተምሩ ሰዎች በእግዚአብሔር ፊት እጸድቃለው መጽደቂያው መንገድ ሰባት ነው ስምንት ነው ብለን ብለን የምንናገር ሰዎች ስነ ያዙ ይሄ በእግዚአብሔር መንግስት ስራ ላይ እንቅፋት መሆን ነው ፍርድ ያመጣል ቁጣ ያመጣል ወገኖች ምድራዊ መንግስት የኢትዮጵያ መንግስት ከህገ መንግስት ባፈነገጠ መንገድ እማይገባ ነገር ብታደርጉ ቅሊጦ ነው የሚከታችሁ የሞት ፍርዱ ሊቀጣችሁ ይችላል እድሜ ልኩ ሊቀጣችሁ ይችላል እንደ ጥፋቱ ትልቅነት አንዳንድ ጉዳይ ወገኖቼ ለድርድር የማይቀርብ ጉዳይ ነው በሀገር ክደት ወንጀል ሲባል ሲሪየስ ነገር እኮ ነው ፋብሪካ ውስጥ ገብቶ ሰርቋል ሌላ ነገር በአገር ክደት ወንጀል አገርን አሳልፎ መስጠት የአገርን ሰነድ ለእንትመንትን ይሄ እነዚህ እነዚህ ነገሮች ይዘው የሚመጡት ከባድ ቁጥጥቅጣት አለ ይልቁን የእግዚአብሔር መንግስትን አስቡት መዳም በሌላ በማንም የለም ይላል እንድንም ከሰማይ በታች የተሰጠ ሌላ መላእክት አያድኑንም ጸድቃን አያድኑንም በጎ ስራችን አያድነንም እነዚህ ቢያድኑን ኖሮ ክርስቶስ መሞት ለምን አስፈለገ ለምን ያስፈልገዋል እ ሽርሽር ኳር መጣው የህማም ሰው ደዌን ሁሉ የሚያቁኑ እኮ ያን ሁሉ መከራ ያሳለፈው እኮ እንትን እኮ አደለም ዋጋ ከፍሎ ነው ያሳለፈው ስለዚህ መዳን በሌላ በማንም የለም እስራኤላኖችን እግዚአብሔር ከግብፅ ነፃ እንዳወጣቸው እኛንም ከኃጢአት ከዘላለም ፍርድ ከዘላለም ቁጣ ነፃ አውጥቶናል እግዚአብሔር ይመስገን ነገር ግን ካዳንን በኋላ ግን የትንሣኤ ሕይወት እንድንኖር ደግሞ እግዚአብሔር ይፈልጋል የዳነ ሰው ሕይወት አስቡት ሆስፒታል የተኛ ሰው በግሉኮስ ምግብ ይወስድ የነበረ ይተርፋል ይሞታል ተብሎ ይጠበቅ የነበረ ሰው ነገር ግን ከብዙ ርብርብ በኋላ ሰውየው ድኖ ከሆስፒታል ከወጣ በኋላ ቤቱ ገብቶ የተኛል እንደገና እንደ በሽተኛ ከሰውዬ እኮ የሚጠበቅ ነገር አለ ወደ ስራ መግባት አለበት መንቀሳቀስ አለበት በቃ አድኗል ልክ እንደዚህ የኃጢአት ባሪያ የዘላለም ፍርድ የነበረበት ምንም በራሱ ምንም ማድረግ የማይችል ደካማ የነበረ ሰው በክርስቶስ ከዳነ በኋላ በዚህ ጨለማ በወረሰው ዓለም ውስጥ አመፅና ርኩሰት በሰለጠነ ዓለም ውስጥ ብርሃኑን ማብራት አለበት ምን ያ ብርሃን መልካሙን ስራችሁን አይተው የሰማዩ አባታችሁን ያከብር ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ እንደሚል ይሄ አማኝ ነኝ ድኛለው ከእግዚአብሔር ጋር ታሪቅ ያለው የሚል ሰው ባለመዋሸጥ፣ ባለመስረቅ ባለመቅጠፍ የማይገባ ነገር ባለማድረግ የእግዚአብሔርን ህይወት የጽድቅን ህይወት ሲትረፈረፍ በላዩ ላይ መታየት አለበት በታማኝነት በፍቅር በሰላም በእርቅ ለማህበረሰቡ ተገልጦ መታየት አለበት እንዴት ነው አንድ በክርስቶስ አምኖ ድኖ የእግዚአብሔር ልጅ የሆነ ኦሮሞ ነው ብሎ አማራን የሚገለው አማራ ነኝ ብሎ ኦሮሞን የሚያጠፋ ከንባታን የሚገለው በብሔር ተከፋፍለ እሳት እንዴት ይሄማ ይሄማ በትንሣኤ ያለመመላለስ ነው በደቡብ እኮ አንዱ አንዱን የገደለው አንዱ አንዱን ያፈናቀለው ሁለቱም እኮ ክርስቲያኖች እኮ ናቸው አንዳንዶቹ የተጫረሱት እኮ በመዝሙር ነው አልፈራም እያሉ መዝሙር እየዘመሩ ነው የተጫረሱት እንዲህ የትንሳ ህይወት አደለም እንዲህ ክርስቶስ እኮ ታርዷል ፋሲካችን ክርስቶስ እኮ ታርዷል አደለም አደለም ከኢትዮጵያዊ ወንድማችን ከጎረቤታችን ጋር አብረን ከተዋለዱ ከተጋባ ነው ጋር አደለም ጃፓናዊ ለምን መቶ አይኖርም ራሻዊ ለምን መቶ አይኖርም እንዴ ለእኛ ለመንፈሳዊ ሰዎች እኮ ቦርደር የለንም ቦርደር የለንም ማለት ምን ማለት ነው ይሄ እኮ ኢትዮጵያ ኬንያ እንትን ምናምን ቢባሉ በአፍሪካ አውሮፓ የሚለው እኮ ሰው የከለለው እኮ ነው እንጂ እግዚአብሔር ለሰው ልጆች ሁሉ ምድሩን ሰጥቷል እኮ ምድሩን ሙላት ብሏል እኮ ስለዚህ እኔ ጃፓን ሀገር መኖር እንደምፈልግ ለምን ጃፓናዊ ዚ አይመጣም ኬንያ መሄድ እንደምፈልግ ሌላ ሀገር መሄድ እንፈልግ እዚህ ሩሲያ ያለው ለምን አዲስ አበባ አይመጣም አዲስ አበባ ያለው ሌላ ቦታ ለምን አይሄድም ምክንያቱም እኛ አማኞች እግዚአብሔር ከፍ ብሎ ሲሄድ ለእኛ ቦርደር የለንም ወገኖች ኬንያዊው ክርስቲያን እና ኢትዮጵያዊ ክርስቲያን ልዩነት አለው እንዴ የጌታ ልጆች ከሆነ ጃፓናዊው ራሽያዊ እዛ ኮሪያ እዛ ቻይና ያለ እዛ ጥቁር ቢጫው ምኑ አያቸሁት ወገኖች የትንሣኤ ህይወት ያለው ሰው ነው የሚኖር እንኳን እንኳን ለጥቂት ሀብት ለጥቂት ስልጣን ተብሎ ሰው ማረድ ሰው መስቀል ወገኖችን እሳ መግባት አለብ ብዙ በመቶሺ የሚቆጠር ህዝብ ሞታል ኢትዮጵያ ውስጥ አሁንም የሚደንቀኝ የሚገርመኝ አሁንም ጥፋት እንዲመጣ እንዳስባለን አሁንም ምልቂት እንዲሆን እንፈልጋል ግን ስማችን ክርስቲያን ነው ስማችን አይማኖት ሰው ነው እኔ አንድ ጥያቄ ልጠይቃቸው እነዚህ ሰዎች እምነት አላቸው የላቸውም ህዝብን የሚያፋጁ ህዝብን ወደ ሞት የሚነዱ እነሱ ግን ምንም የማይነካቸው እነሱ እንደውም ጭራሽ በዚህ በሚያደረጉት መጥፎ ተግባር ብልጽግናቸውን የሚጨምሩ እኔ አንድ ነገር ልንገራቸው እኔ ባለሁበት ቤተ ክርስቲያን ውስጥ እንዲህ አይነት አመፅ የሚያደርግ ፖለቲከኛ ይሁን ተቃዋሚ ይሁን ባለስልጣን ባለሀብት ይሁን በእግዚአብሔር ቃል መሰረት መገሰጽ አለብኝ ወገኖች በእግዚአብሔር ቤት ውስጥ እኮ ስትሆኑ ባለስልጣን ሀብታም ድሃ የሚባል ታሪክ እኮ የለም የሁሉም የእግዚአብሔር ልጅ ነው የቤት ሰራተኛውና የመንግስት ባለስልጣኑ ክርስቲያን ውስጥ እኩል ናቸው የሚያሳዝነው ነገር ግን ባለስልጣን ቸርቻችን ሲመጣ ፊት ብር ነው የምንሰጠው በቤተክርስቲያን አምልኮ ውስጥ ራሱ እንዲናገር ሁሉ ድል እንሰጠዋለን ምንም እኮ የሚናገረውም ነገር የለም እኮ አንዳንዱ እጁ በደም የተጨመላለቀ ነው ቤቱ በሌብነት የተከማቸ ሊሆን ይችላል የእግዚአብሔር ቤት ግን እንደዚህ አይደለም ወገኖች አያችሁት ስለዚህ የትንሣኤ ህይወት እንድንኖር ያስፈልጋል ማለት ነው እንግዲህ አንድ ቦታ ላይ ሲናገር መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ እንዲህ አለ ላነብላችሁ ይችላለሁኝ እንዲህ አለ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ ስድስት ላይ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ ስለዚህ ኢየሱስ እንዲህ አላቸው እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ይወት አለሁ እኔ በመጨረሻው ቀን አስነሳዋለሁ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ ኖራለሁ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላይ ደግሞ ከእኔ የተነሳ ያው ይሆናል ከሰማይ የወረደ እንጀራ ይህ ነው አባቶቻችሁ መና በልተው እንደሞቱ አይደለም ይህን እንጀራ የሚበላ ለዘላለም ይኖራል ምንድን ነው የሆነው ነገር ወገኖቼ የሆነው ነገር አጭር ነገር ነው እሱም ጌታችን ኢየሱስ ክርስቶስ እናምንብዘን ምን ተአምር ታደርጋለህ ይበሉ ዘንድ ሙሴ በምድረ በዳ ሰጣቸው ብሎ አሉት እና ኢየሱስ ክርስቶስ መና የሰጣችሁ የሰማዩ አባቴ ለሚጠፋ እንጀራ አትስሩ እኔ እውነተኛ እንጀራ ነኝ አላቸው እኔን ብሎ አላቸው ከዛ በኋላ እንደው እንደው በጣም ጠንከራ አድርጎ ይህ ሰው ስጋውን እንዴት ሊያበላን ይችላል ብለው መጨነቅ ጀመሩ ምክንያቱም ኢየሱስ ክርስቶስ ምን አለ ሥጋዬን ብሉ ደሜን ጠብጡ ስጋዬ እውነተኛ መብል ደሜም እውነተኛ መጠጠ ነው ብሎ አላቸው እነሱ ስለ መብላት ሲያነሱ ማለት ነው ይሄ ንግግር ለአይሁዶች በጣም ነፍስን የሚያስጨንቅ ነው ወገኖች በጣም ግራ የሚያጋባ ነገር ለምን እንደሆነ ልንገራችሁ እነዚህ አይሁዶች እንኳን የሰው ስጋ ሊበሉ ኖርማሊ ሁሉንም አይነት የከብት ስጋ አይበሉ የሚበሉት አለ የማይበሉት አለ ሸኮና ግጥም አለ ሸኮና ከፍትም ይባላል እንደ ፈረስ እንደ ሀያ ይበሉ ማይገቡ ነውር የሚባሉ አሉ ጴጥሮስ ሸማ ከአራት አቅጣጫ ከተለያየ ነገር መጥቶ ወርዶ ወይን እያደርግ ብላ ሲለው አልበላም የረከሰ ነገር አልበላም ያለው ከአይሁዳዊ ስለሆነ ነው እንዲህ የሚጠነቀቁ አይሁዶች የሰው ሥጋ ብሉ ማለት ያሰናክላቸዋል ግን ኢየሱስ ክርስቶስ ስጋይም ብሎ አላቸው ደሚጠጡ ስጋይም ብሎ አላቸው እንደውም ሥጋዬ እውነተኛ መብል እኔን የሚበላ እኔ ከሱ ጋር ኖራለ በኋላ ብዙ ሰዎች ከዚህ ንግግሩ የተነሳ ትተውት ይሉ ደቀ መዛሙርት ወደሱ ቀረቡና ምን አይነት ንግግር ነው ጌታ ወይ ብዙ ሰዎች እኮ ሄዱ አሉት ይሄ ንግግር እነሱን እንዳሰናከላቸው ኢየሱስ ግን ደቀ መዛሙርት ስለዚህ እንዳንጎራገሩ በልቦ አውቁ አላቸው ይህ ያሰናክላቸዋልን እንግዲህ የሰው ልጅ አስቀድሞ ነበረበት ሲወጣ ብታዩ እንዴት ይሆናል ህይወትን የሚሰጥ መንፈስ ነው ስጋ ምንም አይጠቅምም እኔ የነገርኳችሁ ቃል መንፈስ ነው ህይወትም ነው አያችው እንዴ ደቀ መዛሙርቱ ራሳቸው የዛሬው ትምህርት በጣም ትንሽ ከበድ ከበዳቸው እና እንዴት ነው አላቸው እንዴ ስጋይን ብሉ ደሜን ጠጡ ስላችሁ ይሄን ስጋይን ለመብላት ሊትራል ይህን ደሜን ለመጠጣት አሰባችሁ እንዴ እንደሱ እኮ አይደለም አላቸው የሰው ልጅ እንደመጣ እንዲሁ ይሁን ስጋውን ይዞ ለማንም እንዲበላ ሳይሰጥ ተመልሶ ሲሄድ ስታዩ ስጋዬን ብሉ ስል ስለ ስጋ ያውርቼ ከሆነ እንዴት ይፈጸማል አላቸው እውነት ነው ደግሞ ኢየሱስ ክርስቶስ ከቡታን ይህን ስጋውን እኮ ነው ለውጦ ይዞ የሄደው የሚበሰብሰው በማይበሰብሰው ተለውጦ የተዋረደው በክብር ተለውጦ ማለት ነው ነገር ግን ምናላቸው ኢየሱስ ክርስቶስ እንዴት ይወዳል ህይወትን የሚሰጥ መንፈስ ነው ስጋ ምንም አይጠቅምም እኔ የነገርኳችሁ ቃል መንፈስ ነው ህይወት ምነው አላቸው እንዴን ስጋ የምትበሉ ምን የምታመጡት ነገር የለ ህይወት የሚሰጥ መንፈስ ነው ስለዚህ እኔ የነገርኳችሁ ቃል መንፈስም ነው ህይወትም ነው አላቸው በሌላ አነጋገር ምን ማለት መሰላችሁ በሌላ አነጋገር ቃሌን ብሉ ማለት ነው የፋሲካውን በግ በልተው እስራኤልያኖች ከግብፅ ምድር ከባርነት ነፃ እንደወጡ ነፃ ወጥተው በነፃነት አምላካቸውን ለማምለክና ለማገልገል እድል እንዳገኙ በአዲስ ኪዳን ያለን አማኞች በአዲስ ኪዳኑ የፋሲካ በግ በጌታችን በኢየሱስ ክርስቶስ ሞትና ስንሳይ ከዳንን በኋላ በቃሉ ደግሞ የትንሣኤ ህይወት እንድንኖር ቃሉን መብላት አለት ወገኖቼ ቃሉን ካልበላን ምግቡን ካልበላን የትንሣ ሕይወት መኖር አይቻልም ኢየሱስ ክርስቶስ በሠራው ሥራ ሕይወት እንደሰጠን አሁን ደግሞ በዚህ ምድር በሚኖረን ቆይታ እግዚአብሔር እስከፈቀደው በምንኖርበት ዘመን የትንሣኤ ሕይወት ሞትን ያሸነፈ ሕይወት ከዓመፅ ከክፋት ከማይገባ ነገር ነፃ የሆነ ሕይወት ሰይጣን የማያተርፍበት ክፉ የማይሰለጥንበት የሥጋ ማንነት የማይታይበት የድል ሕይወት የትንሣኤው ለመኖር የክርስቶስን ሥጋ ማለትም ቅዱስ ቃሉን መመገብ አለብን አያችው የሚገለንቅ ነገር ልንገራችሁ በማያሻማ ሁኔታ በአሁን ሰዓት በኢትዮጵያ ውስጥ የውጭውን አላቂ በኢትዮጵያ ውስጥ የኔና የእናንተ በተለይ በክርስቲያን ስም በአማኝ ስም የተጠራን ቅዱሳን በህይወት ስነ ምግባር ችግር ውስጥ እንዳለን የአደባባይ ነው። ከነቢዩ ከፓስተሩ ጀምሮ እስከ ትንሹ እስከ ያለው በአብዛኛው ማለት ነው እዚህ ውስጥ እግዚአብሔር ራሱ ቅሬታዎች ሊኖሩት ይችላሉ በሁሉም አቅጣጫ ግን በማህበረሰባችን አሁን ድሮ እንታይ በነበርበት ሁኔታ እየታየን አይደለም አሁን እናንተ አማኞች አደላችሁ ለእናንተ ይህን እንዲያደርጋል አማኝ ይህን ጴንጤ ብሎ ይለን የነበረ ከእናንተ ይህን አንጠብቅም ይለን የነበረ ማህበረሰብ ከሱም እንደማንሻል አሁን ቆጥሮ ጭራሽ የሚጠረጥረን የሚነቅፈን አንዳንድ ጊዜም የከፋ ጥላቻ የሚያሳየን ሆኗል ለምን መልካሙን ስራችንን በአደባባይ ማሳየት ስላልቻል ለምን አልቻልንም ፋሲካችንን ኢየሱስ ክርስቶስን የገለጠውን ቃልም ስጋ ሆነ የተባለውን ቅዱስም ቃል ስላልተመገበ ዛሬ በአብዛኛው ቤተ ክርስቲያን ውስጥ የእግዚአብሔር ቃል መሰበክ እየቆመ ያለበት ጊዜ ነው ወደ ተረት ወደ ጨዋታ ወደ ተሳሳተ መጽሐፍ ቅዱሳ ይወዳል ሆነ በጣም በጣም በተበላሽ አይነት ሁኔታ ውስጥ የእግዚአብሔር ቃል በአግባብ በቤተ ክርስቲያናችን መድረኮች ላይ በግል ህይወታችን እየተመገብን ስላይደለ መንፈሳዊ ድንዛዚ ውስጥ ወተነ አቅም ስለሌለ ጉልበት ስለሌለን ደግሞ የሚሆነው ነገር ምንድ ታውቃላችሁ? መመላለስ በብርሃን መመላለስ አንችልም በትንሣኤ ህይወት መመላለስ አንችልም ለምን የፋሲካውን በጋ እኛ የቄራ ስጋ ነው የምንፈልገው ተለክተንም ተጨንቀንም ቢሆን ዋጋ ከፍለንም ቢሆን ስጋ አምጥተን ቤቱን በአል በአል ለማሸተት እንሞክራለን ቤቱ እኮ አደለም በትንሣኤ መኖር ያለበት ሁኔታው አደለም እኮ ግርግር እኮ አደለም እኛንን የትንሣኤ ህይወት መኖር ያለብን እስራኤሎች አንዳንድ ጊዜ የፋሲካ በዓላቸውን በባቢሎን በባርነት ሆነው ሊያከብሩ ይነሳሉ እየተጸጸቱ ማለት ነው እኛም በሽንፈት ውስጥሆነን የትንሣኤን በዓል ማክበር አይጠበቅብንም የትንሣኤን በዓል የሚያከብር በትንሣኤ ህይወት የሚመላለስ ሰው ነው ስሙኝ የትንሣኤን በዓል የሚያከብር የተለመደ አንድ ነገሮች አለ የትንሣኤን በዓል ምክንያት በማድረግ ጾም ጸሎት እናውጃለን በቤተክርስቲያን ደረጃ ጾም ጸሎት ይታወጃል የተለየ እንት እናደርጋለን በጣም በጣም አስፈላጊ ነገር በጣም አስፈላጊ ነገር ያ ጾም ጸሎት ግን አመታዊ መርሃ ግብር ስለሆነ የቤተ ክርስቲያኑ ባህል ስለሆነ ባህል ለማስቀጠል ባህል ለማስጌድ ሳይሆን ጾም ጸሎቱ እውነተኛ ንስሐ እውነተኛ እርቅ ትናንትና ከተሳሳትንበት ነገር የሚሰርቅ ከዚህ በኋላ ላይሰርቅ የገደለ ላይገድል የዘረፈ ላይዘርፍ የእግዚአብሔርን ስል ያሰደበ ከዚህ በኋላ እግዚአብሔር ከማይከብርበት ነገር በትክክል እውነተኛ ንስሐ የሚገባበት ካልሆነ በስተቀር እና ከእግዚአብሔር ጋር ታርቆ እንደገና የንሳ ፍሬውን ደግሞ ከጸሎቱ ከጾሙ ከበአሉ ቀጥሎ በተግባር መታየት አለበት አልበለዚያስ ልብስህን እንጂ ልብን ልብን እንጂ ልብስን አትቅደድ ይላል ይህ ህዝብ በከንፈሩ ልቡ ከኔ የራቀ ነው እንደሚል እስራኤላኖች ከሚወቀሱበት በአንዱ እንሆናለን ማለት ነው ወገኖቼ አሁን ጥያቄው ይሄንን የፋሲካውን በግ ጌታችን ኢየሱስ ክርስቶስ እስራኤላኖች በግብፅ ምድር የበሉት የፋሲካ በግ አለ አበላል ስርዓት አለ እኛ የእግዚአብሔርን ቃል በልተን በትንሣኤ ጉልበት መውጣት አለብን ስንል የእግዚአብሔርን ቃል እኛ የምናውቀው ማንበብ ነው እንጂ መብላት አይደለም መጽሐፍ ቅዱስ ግን የእግዚአብሔርን ቃል ማንበብ መንፈሳዊ ምግብ እንደ መብላት እንደሆነ ነው የሚነግረን ስለዚህ ይሄ የእግዚአብሔር ቃል በትንሣኤ ጉልበት እንድንመላለስ እንዲያደረገን እንዴት አድርገን እንብላው እንዴት አድርገን እንመገበው ይሄንን በአጭሩ አካፍላቸዋል ወገኖች ለዘመናት በግ እያረድን በሬ እያረድን እየበላን ቁንጣን እያያዘን ብዙ እያበላን ጎረቤት ጠርተን አሳልፈናል አሁን ግን ይህ መልካም ነገር ሳይጎድን እውነተኛውን የፋሲካውን ባለቤት ክርስቶስ ኢየሱስን ቃሉን መመገብ አለብን ያን ጊዜ የትንሣኤ ህይወት ይኖራል እግዚአብሔር የሰማነውን ይባርክልን አሜን ተጨነቀ ተሰጋይ አፉና አልከፈተሙ ዝማለ ታረደ እንደበግብ የኔ ነፍስ ሊታድግ